እግዚአብሔር በህይወቱ ላይ ፈውስ ያሳለፈበት እግዚአብሔር የፈወሰው ሰው ሁለት አይነት ነው። ፊዚካል የተፈወሰ ሰው ሊሆን ይችላል፣ ነፍሱም የተፈወሰ ሰው ሊሆን ይችላል። ያለ ሰው እጁን ያሳየኛል አሁን የምስክርነት ምን ሰማበት። እሺ ወጡ አሜን። እነኚህን የሚያክሉ ምስክሮች ካሉ ዛሬ ደግሞ ያንተ ምስክርነት ይወለዳል። ኢየሱስ ጌታ ነው። ሃሌሉያ። እሺ ማይክ ከማንን ጀምር? ከሷን ጀምርሽ። ኢየሱስ ጌታ ነው። ስምሽን? ስሜ ዘበና ይባላል። ከኔ የመጣሽው? ከአዲስ አበባ። ኦኬ። እኔ ከሩብ ጀምሮ ከተማርኩ ጀምሮ ማለት ነው በጣም በህይወቴ ብዙ ነገር ነው። ነገር ግን ዛሬ ቀደም ኩላሊቴን በጣም ያመኝ ነበር። ልክ ስጸልይልኝ ለቀቀኝ። ኦኬ። ቀደም ዛ ሻይ እየጠጣን ታምም ያለው በጣም ብላ መጣ ጸለይኩላ። ከዛ ወዲህ የለም በቃ ሄዷል። ብርሃን ባንቺ ቤት ገብቷል። እግዚአብሔር ብርሃን ባንቺ ቤት ላይ ነው። ከዚህ በኋላ ድጋሚ አይዋሽብሽ በኢየሱስ ስም። ማን ነው? እኔ ወርቁ እባላለሁ። ወርቁ የመጣሁት ከአዲስ አበባ ነው። ኦኬ። እዚህ መጥቼ ይሆናልኝ ጭንቀት ነበረብኝ። ሁለት ወር ይሆናል እንቅልፍ አልተኛም ነበረ እና ከጸለይክልኝ በኋላ የዛሬ 3 ቀን እዛ ሰላም ሰላም ነው። እና ውስጤ ስለወቀሰኝ ነው ልመስክር ብዬ መስክር መስክር የሚል ኦኬ ወቀሳ መጣሁት። ልመስክር ከዛ ጋር ያወጣው በራስ ነበር በራስ ነበር ይወጣ። መጀመሪያ በራሴ ከዛ በኋላ እሺ ስለ ስራ ምን ደረሰ? ስለ ስራ አሁን ደግሞ እያመቻቹ ነው። እያመቻቹልን ጌታ በስንት ጊዜ ብሏል? ሁለት ወር። ስለዚህ ማለት አሜን። እና አንድ ቀን ከወጣው በኋላ ትዝ ያለኝ ነገር ውጪ ስለ ባለቤቴና ስለ እኔ ጸለይክልኝ እና የት ነው ማቀው ነው እያሰላሰልኩኝ ነበር አንተን እግዚአብሔር ሰው እዚህ ስትጸልይ ለካ በህልሜ አይቼ ነበረ እና እኔ አዲስ አበባ ነው ማቀው እዚህ ነው ማቀው እያልኩኝ ያሰላሰልኩ አንተ ስጸልይልኝ አለ። እኔ ግን የት ነው እኔ ማሰላስ ሂሳብ እያረኩኝ ነው እና በቃ ለካ እዛ ክፍለ ሀገር ላይ ከሷ ጋር ጣልተን ተኝተን ጸልየህልኛል በህልሜ ማለት ነው። ከዛ እኔ አዲስ አበባ ነው ማቀው ምናምን ብዬ ውጪ ከወጣው በኋላ ትዝ አለኝ እና በዛው ልናገር ብዬ ነው። በህልም ስላየ ከጉባኤ መካከል ወጣ ማለት ነው። ቁጭ ራሴን አሞኝ ጭንቀት ነው። ሁለት ወር ድረስ እንቅልፍ ራሱ አልተኛም ነበር። የጸለይኩልህ እዛ በህልም ስለምንድን ነው? ስለ ትዳርና ስለ እኔ መጋጨታችን። በፍጥረታዊ ዓለም ስለ ትዳራችሁ መጋጨታችሁ እኔ አቅ ነበር። አረ ስለዚህ እዛኛው ዓለም ላይ ሪል ነው ማለት ነው። ከወጣ በኋላ ነው ትዝ ያለኝ አንተን ማለት ነው። እና አሁን ደግሞ ሰላም ሆኖልኛል። ከዚህ በኋላ ትዳር ሰላም ነው፣ ቤት ሰላም ነው። ክፉ ገንዘብን የበላ ክፉ ይጠፋል። አሜን። ዩ አር ሶ ብለስ። እሺ ስምን ማን ልበል? በቀለ ሊጋሙ ባላ። ከኔ መጣው ካዋሳ ከዚሁና ካ። እሺ ምንድነው ይሆንልህ? እኔ አንደኛ በትምህርት የተጠቀምኩትን ነው። በትምህርት ለካ ወደ ጌታ ስንመጣ ወደ ህብረት ውስጥ ነው የገባነው። ወደ እግዚአብሔር አብ ኢየሱስ ክርስቶስና መንፈስ ቅዱስ ህብረት ውስጥ ነው የተቀላቀልነው። ስለዚህ እግዚአብሔር የሆነ ሁሉ የኛ ነው። እውነት ነው። ያንኑ ያላወቅነው ስለ በሽታ ኮምፕሌንስ እናደርግ ነው የቆየነው። እንዲህ ያደርገናል፣ ይወጋናል፣ ሐኪም ቤት ስንመላለስ ገንዘባችን በሐኪም ነው ያለቅነው። አሁን ገባኝ። ሪጀክት ማድረግ ነው በቃ። ኦኬ። ጠላት ምንም ነገር ሲያመጣ አልቀበልም፣ በሽታን ይዘህ ወደ እሳት ሂድ ማለት ነው። መሸኘት ነው። አሜን። ሌላ ሁለተኛ በጣም የገባኝ እምነት ነው። ለካ እግዚአብሔር ያዘጋጀውን በረከት እግዚአብሔር ለኛ ያዘጋጀን በመጽሐፍ ቅዱስ ራስ ውስጥ ስንመለከት ሊቆጠር ማይችል ተስፋ ቃሎች አሉ። እነዛን ለካ ምናገኘው በእምነት ነው። ልክ በቃ አንተ ሱቅ ገብተ ገንዘብ ከፍለው እቃ እንደምትገዛ ክርስቲያን የሚከፍለው ገንዘብ እምነት ነው፣ ማመን ነው። በቃ እግዚአብሔር ቸርነቱን መልካምነቱን ነው በጎነቱን ማመን እንደሆነ ገባ። አዎ በቃ ሊሰጥ እንደ በቃ ለኛ የተዘጋጀልን ነገር ነው። ሌላ እንትም ነገር ስለሌለው
የእምነትን ጉዳይ በደንብ ተመር ያለው ገብቶኛል። ሌላ በህመም በኩል ጌታ በትናንትናው ቀን ሁለት በጣም ሚየር በህይወቴ ሲያስቸግሩኝ የነበሩችን ነገሮች ነው የተፈወስኩት። በተለይ አይኔ ከትናንት በፊት አይታችሁኝ ከሆነ እንዲህ ይህን መብራት አላይም። በተለይ ይህን ያ መብራት ጠላቴ ነው። ያንሳ አይኔ ጭራሽ ልክ ወዲያውኑ የሚጠፋ አይነት ነገር ነው የሚመስለው። በጣም ያመኝ ነበር። ግን ትናንት ከጸለክልን በኋላ ይኸው አለው፣ ምንም ችግር የለም። አሜን፣ ስሙ ይባረክ። ሌላው ከዚህ ከኩላሊት ህመም ጋር በተያያዘ ትንሽ ሽንቴ ያስቸግረኝ ነበር። እሱም በእርግጥ እውነቱን ለመናገር ሙሉ በሙሉ ቀጥ አላለኝም አላለም፣ ግን ቢሆንም በጣም ቀንሶ አሁን ለምሳሌ ፊት ትናንትና በትግጥ አውጥቼ ማሳየት ነበረብኝ፣ አላሳየኋችሁ። ዲያፐር ነው የሚጠቀሙ፣ ዲያፐር ይጠቀማለሁ። ምክንያቱም ሽንቴ ከቁጥጥር ውጭ ሆኖ አንዳንድ ጊዜ ያስቸግረኛል። በዛ የተነሳ ዛሬ አልተጠቀምኩም። ዛሬ አልተጠቀምኩም። ማይ ሎርድ እንደ እግዚአብሔር ያለ ማንም የለም። አሜን፣ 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 አሜን። ትናንትም ጌታ ምን ነበር ስለ ኩላሊት ከዚህ በኋላ ድጋሜ ይሄን ማቴሪያል ይዛ አትዞርም። በፍጹም በቃ እንጥሏል። ሁለተኛ አልሞክሩም፣ አልቀበልም። ሪጀክት ማድረግ እኮ ሚስጥሩ ገባኝ። ለካ አለብን እንዲህ ያደርገኛል፣ ይቆርጠኛል፣ ይፈልጠኛል ስንል ነው የተጫወተብን። ቋንቋ መለወጥ እንደሆነ በቃ ከዚህ በኋላ አፍ ሌላ ነገር አይወራም። አይ በቃ ፍጹም ከኔ ጋር ጉድነት የለህም ነው። በዚህ አራት ቀን ትምህርት ኢሳያስን አፉን ጉጠት እንደተነቀ ያንተም ተነክቷል። ስሙ ይባረክ። ከኔ ጌታ ስሙ ይባረክ። ፈውስ የጸና ይሁን። ኩላሊት በኢየሱስ ስም ተፈውሶ ይቅር። ፊኛ በኢየሱስ ስም እንደተፈወሰ ይቅር። ድጋሜ ከዚህ ቀን ጀምሮ ይዛ አትሄድም። ፈውስ ጸንቷል። ድጋሜ አታየውም በኢየሱስ ስም። አሜን። ስምሽ ማን ልበል? የምስራች። የምስራች ከየት ነው የመጣሽው? ከአዲስ አበባ። ከአዲስ አበባ ምንድን ነው የሆነልሽ? እኔ በመጀመሪያ ተምሬ ተፈውሻለሁ። ተምረሽ? በትምህርቱ። አሜን። ነፍሴ ተፈውሳለች። ብዙ ግራ ያጋቡኝ ነገሮች ነበሩ፣ አሁን ጥያቸዋለሁ። ሁለተኛ ደግሞ ትላንትና እዚህ ጋር ያመማችሁ ቁም ሲባል ቆሜ ነበር። ከአምስት አመት በላይ ይሄ እግሬ ድንገት ይደነዝዛል። ሌሊት በዚህኛው ከአምስት ደቂቃ በላይ መተኛት አልችልም፣ እና ማታ ደግሞ ገብቼ ግማሽ ሌሊቱን በዚህ ተኛው። ለዛውም አላወጣሁሽም፣ እዛው ነበርሽ። አሜን። ውጡ ሲባል እንደውም እዛው ነው፣ እዛው ጋር መሰለኝ። እዛ መጨረሻ ላይ ነው የተነሳሁት። እንደውም ኢየሱስ ጌታ ነው። አሜን። ሹፌር ታውቂያለሽ? አዎ። ማን ነው ሹፌር? ዳማስ አለችኝ፣ ሹፌር አለ። ህይወትሽ በስጋት ተሞልቷል። እህ? ህይወትሽ በስጋት የተሞላ ነው። በጣም በስጋት በጣም። ከዛ ሁሉ ደግሞ ምን ይሉኛል ሰው ነው? አዎ። ሰው ምን ይለኛል? በጣም መንገዱን አላቆምሽው። ሰው ምን ይለኛልም ጨንቆሻል? አዎ። እንዲህ ዳይላማ ውስጥ ነው ያለሽው። ትክክል። ሰው ምንም አይልሽም። አሜን፣ አሜን። ምንም አይልሽም። አሜን። ልጆችሽ ምንም አይልሽም። አሜን። ለእሷ ብቻ ነው የሚገባ፣ ለእሷ አይገ ስለማይገባ ይገባሻል አንቺ። በጣም አዎ። እና ልጆችሽ ምን ይሉኛል፣ ዘመድ ምን ይለኛል፣ ጎረቤት ምን ይለኛል፣ ትክክል፣ የድሮ ጓደኞቹ ምን ይሉኛል። እውነት ነው። ስፔሻሊ በጣም ስኪል ነው የሚጠይቅሽ ጓደኛው፣ እስካሁን ድረስ እንደት የሚያይሽ ጓደኛው ምን ይለኛል። አዎ። እንደዚህ እያለሽ በህይወት ውስጥ እያለሽ መጋረጃ። እውነት ነው። መጋረጃ ውስጥ ያንቺ ላይ እውነት ነው። ልጆችሽ የማያውቁት መጋረጃ እውነት ነው። ጎረቤት የማያውቀው መጋረጃ እውነት ነው። ግን መቆም የማይችል መጋረጃ። አዎ ትክክል። እኔ ግን ይኸውልሽ በዚህ ቀጣይ አመት ላይ መጋረጃው ይከፈላል። አሜን፣ አሜን። በቃኝ በይ።
በቃኝ የድብብቆሽ ህይወት በቃኝ መስት የልብቁርሾ በቃኝ የድብብቆሽ ህይወት በቃኝ መስት የድብብቆሽ ህይወት በቃኝ ነገሬ ይገለጣል ወይ ነገሬ ይገለጣል እግዚአብሔር የሚቀጥለው አመት አንቺ ነገር እንደ ድንገት ሳታስቢ ይገልጣል አሜን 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 እሱ የኔ የኔ አሜን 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 ቆላቆ ايه مزمور ياو مزمورو عدلم يزمر كلش يسوس جيتانو امين مولد تفلق عالش ماقبات فلق عالو مولد فلق عالو اسكاوني اور روي سلسون دون جاوش اوه لزانو عزوش جابر አባሳው ሸሩሻ አሜን ማለት ሰይጣን ላይፍሽን ለካ አሁን የምትኖር ይሁን ይወት ለማኖር ነው የነጠቀሽ እነስ ነው እና ቀጥሎ ምን አይመስልሽ ተትቶም ለብቻ ማይኖርበት ወጥተሽ ማትወጪበት ገብተሽ ማትገቢበት ይወጥስ ከቶሽ አዎ ዞራል እነስ ነው እግዚአብሔር ግን አሁን እሱ መጋረጃ ከላይሽ ላይ ይቀደዋል አሜን መጋረጃን ያስቀመጠብሽ አሜን እንዳትገልጪው የሰውን እንዳትይ የልጆችሽ ኬዝ አለ ትክክል የልጆችሽ እንዳትይ የዘመድ ኬዝ አለ ትክክል ያንቺ ዘመድ እንዳትይ የሞተው ባለቤት ዘመዶች አሉ ትክክል እና ዙሪያሽ ታጥሮ መከራ ውስጥ ነው የኖርሻለሽ በጣም እግዚአብሔር ግን ነገሩ ሁሉ ያቀላል አሜን በልጆችሽ ማይንዱስ ነገር ይቀላል አሜን በቤተሰብሽ ውስጥ ነገሩ ይቀላል አሜን እነሱ ራሳቸው ፑሽ ማድረግ ይጀምራሉ አሜን አሜን ይገፉሻል አሁንማ በቃሽ በቃኝ 18 አመት በቃሽ ይሉሻል በቃኝ እንዲንዶም እዚ ሊንግስ ኩሉን ስለሰማው እንጂ ናዝሬት ፕሮግራምን አጠያይቂ ለመጣ ወስኜ አው እቺኑ በቃኛል በቃኝ እኔ በቃ በቃኝ እንደ ለዛ ጋ መሄድ እንዳለብኝ አንተን ማግኘት እንዳለብኝ ወስኜ እንዶም ልጄ ነው ደውሎ እዚ ጋ ስልክ የተቀበሉ ሰዎች ያቃሉ እና ባለፈው ጾም ጸሎት ላይ ሲካፈል ያሬድን ካገኘ ሰላም በልልኝ እንዴት እንደምወዶ ንገርልኝ ብየው ነበር ስለምትወጂኝ እሺ ጌታ አሚኔ ነው መጣውት በቃ አሁን ልጅ እግዚአብሔር አሁን ገለባ እጅ ላይ ሲቀመጥ ቫሉ የለው ማለት የለው ድንጋይ ሲቀመጥና አኩል አይነክት ድንጋይና ገለባ ሲቀመጥ ይለያያል በጣም አሁን አንቺ እንደ ድንጋይ የሆነው ነገር እንደ ገለባ ያረጋል እግዚአብሔር አሜን በሰው ሁሉ ልብ ውስጥ በልጆችሽ ልብ ውስጥ ነስ ነው በባለቤትሽ በሞተው ባለቤትሽ ቤተሰብ ልብ ውስጥ ባንቺ ቤተሰቦች ውስጥ በጓደኞቹ በሚያቁ ሰዎች ሁሉ ፊት ያንቺን ነገር አቅሎ እግዚአብሔር ህሊናቸው ውስጥ ይከተዋል አሜን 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 ብያለሁ እንዲህ ሆነሽ ነው ማይሽ 1 2 3 4 5 5 ሆነሽ ነው ማይሽ አራት ልጆች አንቺ ጋር 5 በዛ ሳይድ ደግሞ ሁለት ልጆች አሉ ወንድም እና እህቴ ከእንደገና ደግሞ አሁን በሚናወራው ሰው ጀርባ ልጆች አሉ። ሚያሳላቀን አንድ ሴት ልጅ ቤት መታደግ አሁን ያልኩሽ ያለው ሰው ገብቶሻል? አዎ ቤት ውስጥ መታደግ ስናይቸው አንድ ሴት ልጅ አለች። አዎ ቤት ውስጥ መታደግ አይዮና ጸጉሯ ልጫ ነገር ትክክል አሜን አሜን ምንም ችግር የለም አሜን እግዚአብሔር ታሪክሽን ይቀይራል አሜን ያንቺ ነገር አበቃ አሜን የድብብቆሽውት መኖር ታበቂያለሽ አሜን እግዚአብሔር በይፋ ነገርሽ በመልካም ይደመድመዋል አሜን ማህተም ይመታበታል አሜን እግዚአብሔር የእንባን ዘመን ካንቺ ላይ ሳብሯል አሜን ዛሬ ጆቼን ጫንኮብሽ አሜን ነገር ቀለለሽ አሜን ነገር ቀለለሽ አሜን ነገር ቀለለሽ አሜን ጂሰስ ነው
መንፈስ ዓለም ላይ ብታዋት እዚህ ጋር እንደዚህ ይዞሻል እንደዚህ የጨነቀሽ ደሞ ያንድ ቀን ግንኙነት አንድ ቀን ቢሆን ይሄን ሰው የምታቂው መቆረጥ ቀላል ሰባት አመት ቀላል አይደለም በድብብቆሽ እሱ ደሞ ይገለጥ ነው ቁርጡ ይውጣ ያር የሚቀጥለው አመት ቁርጡን ኢየሱስ ጌታ ነው። እግዚአብሔር መልአክ ከፊትሽ ወጥቷል። አሜን። I see the angel of the Lord. ከፊትሽ እግዚአብሔር መልአክ ወጥቷል። ከዚህ በኋላ ያንቺን ነገር በሙሉ የሚዋጋው እግዚአብሔር መልአክ ነው። አሜን። የእግዚአብሔር እጅ ነው የሚዋጋው። አሜን። ከዚህ በኋላ አንቺ አትዋጊ። አሜን። ጦርነቱ እግዚአብሔር ሆኗል። ሶስት መቶ ሺህ ብር ታቀለሽ ሳፊ የሆነ ቡክ ነገር ላይ 300 ሺህ ብር ነው አቃለሁ የተጻፈ አዎ የቆየ አይነት የንግድ ባንክ አይነት ቡክ ትክክል ላይ 300 ሺህ ብር ነው ጽሑፍ የተጻፈበት አዎ ኦኬ አዎ የመጨረሻ ያለችኝን አውጥቼ ዳማሴ ገዛውበት ለእግዚአብሔር ፋይናንስሽ ላይ ጣልቃ ይገባል አሜን እግዚአብሔር ከእንደገና ሪስቶር ያደርግሻል አሜን እዚህ በኋላ መከራ በቃ አሜን ለቤትሽ ለልጆችሽ ለእያንዳንዱ ነገር ሪስቶሬሽን ነው የሚሆነው አሜን ላይሽ ላይ ሪስቶሬሽን የሚጽፍ ነው ተጽፎማ ያው አሜን በቃሽ ኢየሱስ ጌታ ነው አሜን ኢየሱስ ያድናል አሜን ለእናንተ ቢሆን ኖሮ በጣም አሜን ትሉ ነበር ለወንድም ሊደረግለት ለራስ እንደተደረገለ ያው አበሻ ጉዙ ይቀናል እስቲ አልቀናም ማለት ለሷ አስር ይሆንላት ወይ ለኔ እንደሆነልኝ ነው የምቆጥረው አሜን በቃ ከዚህ በኋላ አሜን በቃ እሺ እጮ ይበቃ ክብር ለእግዚአብሔር ይሁን አይ ዶንት ኖ አሁን ትግስት ትግስት እህትሽ ነሽ የናንተ ቀን ሲሆን እንዴ ነው ይበቃ አራት ቀን ተበቀዋ ቀኑን አራት ቀን ተብቀያለሁ ትግስት እህትሽ ነሽ አዎ እህቴ ናት እግዚአብሔር የትግስትንም ህይወት ሪስቶር ያደርጋል አሜን አሜን የትግስትንም ህይወት አሜን ስፔሻሊ ኖርማል አንቺም አንድ ሳይድሽን ነበር የሚያምሽ ትክክል እሷንም አንድ ሳይድዋን ነው የሚያምሽ አሁን ራስታማ ነው ያለችው እና ያንቺ ቀላል ነው አዎ የሷ ግን ከባድ ነው በጣም እሱ ብቻ አይደለም አንድ ሳይድ ማህፀኗ በሙሉ የተበላሸ ነው እነት ነው እና ኖርማሊ ደም ይንጠባጠባታል አሁን መድኃኒት እየወሰደች ነው እኮ ደም ይንጠባጠባታል ኬዙ ደግሞ የካንሰር ኬዝ ነው ተሰውራ ኖርማሊ በተከታታይ ሐኪም ቤት ይከታተሏታል አዎ ግን ካንሰር ተብሎ አልተነገራትም በመሐፀኗ ግን የሚፈስ ፈሳሽ አለ አዎ ታሪ ነው እጪ ነኝ በቃ እሷ ቀን ነው ያንተ ቀን ሲያረጋው ሰማይ ካንተ ትይዩ ሰማይ ነው የሚከፍተው እና አሁን ተኝታ ነው ዛለች ተኝታ ነው ያለች ወደ እኛ ቀደም ዋን ሴትዮ አይተሻታል አዎ አዎ ለልጇም ምጻምናል ተፈወሰች የሷዚ ሲጠፋ እዛም ያቺኛው ተፈወሰች እነት ነው አሁንም መንፈስ ዓለም ላይ ዲስታንስ የሚባል የለም እኔና አንቺ አሁን ሩቅ ነን መንፈስ ዓለም ላይ አጠገብ ላጠገብ አሜን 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 አሁን የእግዚአብሔር እጅ ትግስት ባለችበት ቦታ አሜን በስሟ የጠራት እግዚአብሔር አሜን ትግስትን ባለችበት ቦታ አሜን አሁን ማህፀኗ ተነካ አሜን አሁን ማህፀኗ ተነካ አሜን አሁን ማህፀኗ ተነካ አሜን አሁን ማህፀኗ ተነካ አሜን አሜን ትግስት የጀመራት እንደ አቦርሽ አቦርት አረጋትና ከዛ በኋላ ከአቦርሽኑ ቀጥሎ ኮንቲኒዩስሊ ይፈሳት ጀመረ ከዛ ጊዜ ጀምሮ ጤነኛ አይደለችም ኖርማል ስትሄድ እንኳን አሁን እንደዚህ ብላ ነው የምትሄደው አዎ ሰሞኑን ታማ እንደዛ ነው አይደለችም ዛሬ አሜን ከኔ ጋር የሚያምን አንድ ሰው ቀኝ እጁን ያነሳና አሜን አንድ ሰው ቀኝ እጁን ያነሳና አሜን
ዛሬ የትግስት ማህፀን ይነካ አሜን no more abortion አሜን no more sickness አሜን no more disease አሜን ማጋዳጋጃዳዳ ባጋዴገ በገደገደገደገስ ላባጋዴገ ቦራጋዳጋዳጋስ game over ትግስትና ካንሰር ተለያዩ አሜን ትግስትና ካንሰር ተለያዩ አሜን ተለያዩ አሜን ተለያዩ አሜን ከዚህ ቀን ጀምሮ ካንሰር የሚባል በላይዋላ የለም አሜን የደም መፍሰስ በላይዋላ የለም አሜን አቦርሽን በላይዋላ የለም አሜን በናዝሬቱ ጌታ በኢየሱስም ከዚህ ቀን ጀምሮ ከላይዋላ ይለቋት ሄዷል አሜን she is free አሜን she is free አሜን right now she is free She is free. Amen. In Jesus' name. Amen. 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 Abortion. Kazibwala bala wala him. Amen. Salam. Amen. Salam baka demo dikati yallesh kama baka. Amen. Amen. Jesus gaitano. አኔ እዚህ ያለው በሉ እስቲ እዚህ ያለው እግዚአብሔር አምላክ በሉ እግዚአብሔር አምላክ ቤቴ ያለ ቤቴ ያለ ችግር ያነሳዋል በሉ እስቲ በኢየሱስም ቤቴ ያለ አንድ ችግር ተነሳ አንድ መከራ ተነሳ አንተ የማታውቀው እንኳን ማንኛውም ሰይጣን ያቀደው ቅድ አሁን ከቤተ ተነሳ ከቤተሰብ ላይ ተነሳ ከልጆች ላይ ተነሳ ከእናት አባት ላይ ተነሳ ኢየሱስ ጌታ ነው እሺ ክብር ለእግዚአብሔር ይሁን አሜን በእውነት ጌታን አመሰግናለሁ እዚህ መጥቼ ብዙ ነገር ተምሬያለሁ ኦኬ ያው በቃ በትምርቱ ውስጤ ታድሷል እምነቴ ጨምሯል በቃ እንደገና አምላኬን አግኝቻለሁ እንደገና ማለት ነው አሜን ክብር ለእግዚአብሔር ይሁን እግራችሁ ሚደነዝስ ይባል ነው የወጣሁት በዚህ እንደዚህ ይሄን ጎኔን ከፍሎኝ ነው መነሻው ሁለት ወር አልሞላኝም ወር ከምናምን ነው ስራ ቦታ ቁጭ ባልኩበት በማህፀኔ ላይ ነው እንደ ማረሻ ነገር ድንገተኛ እንደ መብረቅ ወደ ላይ ተነሳ ወይኔ ያልኩኝ ወደኩኝ ከዛ በኋላ የሆነውን አላቅም መነሻው ማህፀኔ ላይ ነው ይሄ ግሬና ይሄ እጂ እንደሚጥል ሰው በሚጥል ሰውን ታቃላችሁ እንዴት እንደሚያንፈራፍር እንደዛ ነው የሚያረጋኝ ግን እኚህ ሁለቱ እጄና ይሄ ግራ ጎኔ ከዚህ ጀምሮ ከጎኔ ከዚህ ጀምሮ እግሬ ከዛ በኋላ አያነሳም እግሬ እንዲያይልም ባጃጅ ላይ መውጣት በጣም ፈራለሁ እና ሳቀቅ ነበር እሱ የመጀመሪያ ድንገተኛ መስሎኝ ነበር ይህን ማስታወቂያ ከማየቴ በፊት ደግሞ አንድ ቀን ቤት ቁርስ በልቼ ራሴን አመመኝና ትንሽ ልተኛ ብዬ እያለ አሁንም ያ ነገር ማህፀኔ ነካኝ ዴ ያልኩኝ መቆጣጠር በቃ ልመልሰው እየታገልኩኝ ያ እንደ ባለፈው አረገኝ በሰዓቱ ልጆቼ ነበሩ ባለቤቴም ነበረ ይሄ እጄ ተጣመመ ይሄ አፌ ወደዚህ ተጣሙ አይኔ ተገልብጦ በቃ እንደዛ ሆኜ እግዚአብሔር እንደገና መለሰኝ እና ያንን ነገር እግሬን የደነዘዘኝ ስለሆነ እግራችሁን የሚደነዝዛችሁ ግራ እግራችሁን ሲባል ነው የወጣሁት ጌታ ግን መነሻው ከማህፀን እንደሆነ ባንተ ተናገረ እና ማህፀንሽ ነው ማህፀንሽን ከጥቅም ውጭ ሊያደርግ በድግም ታሰራር ነው አልከኝ ሪሲት ስትለኝ ነበረ ሪሲት ስትለኝ ማለት ሪሲቶች አሉ ግን የትኛው እንደሆነ ሰላላውኩኝ ግራ ገብቶኝ ነበር ከመሬት ጋር የተያያዘ ስትለኝ አው ከመሬት ጋር መሬት የሸጣልኝ ሰውዬ ሁለት ሪሲት የግብር እንትን ብሎ በልመና አምጥቶልናል ከዛ ጋር አሁን የመሬቱ ክስ ድንበርተኛ ነው ሌላ ሰው ነው ግን አሁን ላይ ከዛ ሰው ጋር ወገን ሆኖ የሚያቀውን መሬት አላቅም ብሎ ያ ሰው ለኔ ሸጠልኝ የራሱን ድንበሩን አላቅም ይሄን ያደለም እያለ ነው እየተናገረ ያለው በቃ እግዚአብሔር በመልክት ማለት ነው ተናገረኝ በመልክት ሪሲቱን አላስታወስኩትም ነበር ግን ከመሬቱ ኬዝ ጋር
የመሬቱ ኬዝ ጋር ነው የተነሳብሽ አልከኝ። እውነት ነው? ከስራ ቦታ ስንመጣ 3 ሰዓት ከመናምን መሬት ገፍተው አጥረው ነው ጠርቻቸው ስናገር 20 ካሬ ነው ወሰዱብሽ። እንደዚህ የተገባው አይደል? እንደዚህ እንደዚህ ረጅም ነው እንደዚህ። እንዴ ግን ጠባብ ሃስ ወደዚህ እንደ ገቡብኝ በ30 ግማሽ ሜትር ምንድን ነው የሚባለው? እንደዚህ 25 ነው። 20 ካሬ ነው ማለት 20 ካሬ። ኦኬ እሺ። እና እዛ ቦታ ላይ ነው የተሰራብሽ ተባለሽ? አዎ። ከመሬት ጋር የተያያዘ ነው። እውነት ነው? የዛን ቀን የታጠረውን ነገር ሄጄ ጠይቄ መጥቼ ማታ እንቅልፍ አልተኛው። ጭንቅላቴን እንደ ትልቅ ጫና እንደ ተሸከመ ነገር ይከብደኛል፣ ያስጠላኛል፣ በጣም ያበሳጨኛል። ከዛን ከሰን እነዛ ሰዎች በተያዙ ቀን እኔን ጣለኝ። ከዛን ደግሞ ሽማግሌ ሰብስበው አምጥተው የሽማግሌ ቀጠሮ ቀን ሁለተኛውን ጣለኝ። እና በትክክል የእግዚአብሔር መንፈስ በትክክል እንደተናገረኝ አምኛለሁ። እና ጌታ ስሙ ይባረክ። ጌታ ነው አውዲ ሰግሪሽ። ከዛው ዲግሪሽ ከዛ ነው ዲ አሁን አረ ከተጸደየው ሰላም ነኝ። ግን ጠላት ሊያውከኝ የዛን ቀን በጣም ጌታን እያመሰገንኩኝ ጌታን እየባረኩኝ በእውነት ረጅም መንገድ ሄጃለሁ። ታክሲ ሁሉ አልይዝም ብዬ ከዛም በኋላ በሞተር ፈናጥዬ እየሄድኩኝ መሀል ላይ ማህፀኔን ነበር መጀመሪያ ሚነካኝ። አሁን ግን እዚህ ጋር ሁለቴ ልቤ ስር ነካኝና ጣለኝና ፍርሃት ውስጥ ያደረ ፍርሃት ውስጥ ያደረ። ትላንትና ልነሳ ነበረ ፍርሃት በጣም በውስጤ ፍርሃት ነበረ። እና ያ ፍርሃት ደግሞ ዛሬ ዛሬ ፍርሃት የሚባል የለም የተማርኩኝ ያለ ፍርሃቴ እግዚአብሔር ፍርሃት የሚባል ነገር የለም። እግዚአብሔር ሪሲቪሽን አስተውሶ መሬትሽን አስተውሶ በሽታሽ ከማዘን ነው ብሎ ነግሮሽ ያንቺን ታሪክ ሊዘረዝር አይደለም ያንቺን ታሪክ ሊያነሳ ነው። እውነት ዛሬ ከላይሽ ላይ ይሄዳል። አሜን። ወደ ላኩ እስቲ አንድ ሰው ቀኝ እጁን ያነሳና back to the sender ያው ያውኔ የናይጄሪያዎቹ አንዳንድ እየመጣብን ነው። back to the sender በፊት ፈራ ነበር አሁን ግን አይደለም back to the sender። በቃ በጣም የገባኝ ቃል ባየር ላይ መቀመስ ስለማይችል ሳይወድ ገዱ ወዳ ወጣው መሄድ አለበት። አሜን። ለሷ የታወጀ አዋጅ ወደ አወጣው ይመለስ። አሜን። ወደ አውጪው ይመለስ። አሜን። ወደ አውጪው ይመለስ። አሜን። አሁን መለስኩት። አሜን። አሁን መለስኩት። አሜን። አሁን መለስኩት። አሜን። እዚህ በኋላ በሽታ የሚባል በህይወትሽ ላይ አይሆንም። አሜን። የእግዚአብሔር ፎስ በላይሽ ላይ አልፏል። በኢየሱስ ምልክቱ ሁሉ የለም። የሆነ የብር ቀለበት አይነት ተቀለሽ የብር ቀለበት እንደ ፈርጥ ያለባል አሁን እጅሽ ላይ ልጅ አፍቷል ከቤትሽ በፊት ቁምሳጥን ላይ የሆነ ቁምሳጥን ከላይ እንደዚህ ማስቀመጫ ያለበት ነገር ላይ ሶፍት እንደዚህ ተቀምጦ ነበር። እውነት ነው? አሁን ግን ቤትሽ ውስጥ የለም። አላየሁት ና አስቀምጫለሁ ቁም ፈርጥ ነገር አለ። እውነት ነው? ያስቀምጥሽ ሶፍት ነገር እቺ ናርት ነገር ላይ ያስቀምጥሽ ዛሬ እናፈርሳለን። አሜን። ይፈርሳል። አሜን። በደም መቶልሻል። አዎ። ፈርጥ ነገር አለ። አዎ። ታስቀምጫት ከላይ መደርደሪያ ላይ ላይ ሶፍት ነገር ላይ ወጫረሻል። ዛሬ በሱ ላይ የተሰራብሽ መሳሪያ ይፈርሳል። አሜን። ከጎኑ በአንድ ሳይ ላይ እንደ ቀይ አይነት ፍርጥ ነው። እሱ ጎን ነው አንስተው በስምሽ የሰሩት። ድጋሜ ወደ አንቺ መምጣት አይችልም። አሜን። back to the sender። አሜን። ወደ አወጣው ተመልሷል። አሜን። ፈርሷል። አሜን። ነፃ ነሽ። አሜን። እዚህ በኋላ ምንም አይነት ፍርሃት የለም። በሰላም ሂጂ።
ከበጉ ደምና ከመስክር የነኚ ሰዎች አሁን የመስከሩ ሰዎች ሁሉ መስክርነት ጸንቷል። አሜን። በፊት በበጉ ደም ነው። አሁን ደግሞ መስክርነታቸው ተጨመረ። አሁን የእናንተ የመስከራችሁ ሰዎች ፈውሳችሁ ተአምራታችሁ የጸና ነው። አሜን። በኢየሱስም የጸና ነው። በኢየሱስም የጸና ነው። አንድ ሰው ከዚህ ቀን ጀምሮ በልስ የሥራ ደጅ ተከፈተ በሉ። ስራም ደጅ የሚፈልቅ እጁን ከፍ ያደርጋል።